የአማራ ድምፅ ራዲዮ ነው። የአማራ ድምፅ ራዲዮ በተለያዩ የመገናኛ መዋቅሮች ማለትም ለኢትዮጵያና አካባቢው ሀገሮች ለሚገኙ አድማጮቻችን በቴስላር የሳተላይት አገልግሎት፣ በመላው ዓለም ለሚገኙ አድማጮቻችን በእጅ በሚያዝ የኮምፒውተር ማሰራጫ ፕሮግራም፣ በዩቲዩብ እና በሌሎች የድረገጽ መስመሮች፣ በሰሜን አሜሪካ እና በሌሎች ሀገሮች ለሚገኙ አድማጮቻችን ደግሞ በስልክ ደውሎ ማድመጫ መስመሮች የሚያሰራጨውን ዝግጅቱን አሁን ጀመረ። ክቡራትና ክቡራን አድማጮቻችን የከበረ ሰላምታችን ይድረሳችሁ። የዛሬውን ስርጭት ከስቱዲዮ ባለሙያዎች ጋር በመሆን ከስዊድን የምንመራው ወርቁ ሞላና ተኮላ ወርቁ ነን። የአማራ ድምፅ ራዲዮ አድማጮቻችን፣ ይህ የምታዳምጡት የአማራ ድምፅ ራዲዮ ነው። ከዚህ ቀጥለን የዕለቱን ዋና ዋና ዜናዎች እናስደምጣለን። ዜናዎችን የማቀርብላችሁ ወርቁ ሞላ ነኝ። በቅድሚያም ርዕሰ ዜናዎቹ፣ በኦነግና ትህነግ ህወሓት መሪነትና በዶክተር አብይ አቀነባባሪነት በአማራ ሕዝብ ላይ እየተፈጸመ ያለውን የዘር ማጥፋት ወንጀል ተቃውሞ እንደቀጠለ ነው። የዶክተር አብይ አገዛዝ ኢሰብአዊ ድርጊቶችን በዜጎች ላይ ማድረሱን እንደቀጠለ ነው። አዴፓ በአዴን የዶክተር አብይ ወዳጅና አማካሪ የነበረውን ሰው የርዕሰ መስተዳድሩ እጩ አድርጎ ማቅረቡ ተገለጸ። የኦሮሞ ጽንፈኞች በተስፋፊነት በመሃል ኢትዮጵያ ያሉትን ልዩ ልዩ ነገዶች ላይ የማንነት ጭፍለቃ የማድረስ ዘመቻ እያደረጉ መሆናቸው ተገለጸ። የሲዳማን የክልልነት ጥያቄ ለማረጋገጥ ብሔራዊ ምርጫ ቦርድ በዝግጅት ላይ መሆኑንና የጊዜ ገደቡንም ወደ ህዳር ወር ላይ ማስተላለፉንም ገለጸ። ትህነግ ህወሓት ሰላዮቹን ወደ ኤርትራ በማስገባቱ ምክንያት ጦሩን ወደ ትግራይ ድንበር ማስጠጋቱ ተገለጸ የሚሉት ናቸው። ዜናዎቹን በዝርዝር በኦነግና ትህነግ ህወሓት መሪነትና በዶክተር አብይ አቀነባባሪነት በአማራ ሕዝብ ላይ እየተፈጸመ ያለውን የዘር ማጥፋት ወንጀል ተቃውሞ እንደ ቀጠለ ነው። የአማራ አንድነት ኅብረትና ሀገር ወዳድ ኢትዮጵያውያኖች እያስተላለፉ ያሉት ጥሪዎች አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ በሚል መርሆ የታቀፈ ሲሆን በዶክተር አብይ አቀነባባሪነት የተፈጸመውን አማራውን አለተወካይ የማስቀረትና ከፋፍሎ የመግዛት ዘመቻ በጥብቅ እያወገዙ ይገኛል። የአማራውን ሕዝብ የህልውና ትግል ሲመሩና ሲያስተባብሩ የነበሩትን መሪዎቹን ፍጹም ኢሰብአዊ በሆነ ጭፍጨፋ የፈጸመው የዶክተር አብይ አገዛዝ ተጠያቂ እንደሆነም የተቃውሞ ሰልፎቹ በአንድ ድምፅ እያስተጋቡ ነው። አማራውን በማደራጀት በማንቃትና በማሳተፍ ላይ የነበሩትን የክፉ ቀን ልጆቹን እንዲያጣ ያደረገው የገዳይ አገዛዝ ዋና አስተባባሪ ዶክተር አብይ የአማራውን ፍጹም ጠላት እንደሆነ በተለያዩ ከተሞች በተካሄዱ ሰላማዊ ሰልፎች ላይ የተነበቡ የተቃውሞ ንግግሮች አብስረዋል። ሕዝባዊ ቁጣዎችን ከገለጹት መፈክሮችና ጥሪዎች መካከል አማራ አንድነትህን ጠብቅ፣ ገዳይና አስገዳይ አብይ ነው፣ ለህልውና ተጋድሎ አትዘናጋ፣ ሞት ለገዳዮች፣ በኢትዮጵያ ጽንፈኞች ይደመሰሳሉ፣ የሴራው አቀነባባሪዎች አብይና አጋሮቹ ናቸው፣ የኦነግና የትህነግ ጦር ከአማራው ስፍራ ይውጣ የሚሉት ይገኙባቸዋል። ከዚሁ ጋር ተያይዞ በአዲስ አበባ ባላደራ ምክር ቤት ፍጹም ሰላማዊና ዲሞክራሲያዊ ትግል እያደረገ ባለበት ወቅት ሆን ተብሎ ማሳደድና ማንገላታት እንዲካሄድባቸው የፈቀደውን የዶክተር አብይ ጽንፈኛ አገዛዝ በሰልፉ ጥሪ ላይ አውግዘዋል። በተለያዩ አህጉራት የተለያዩ የአማራ ድርጅቶችና አገር ወዳድ ኢትዮጵያውያኖች ያቀፉ ድርጅቶች የተቃውሞ መግለጫዎችን አውጥተዋል። ከቅርብ ጊዜ ወዲህ በአማራው ላይ እየተፈጸሙ ያሉ ግድያዎች፣ ማሳደድ፣ ማሰርና ማንገላታት የትህነግ የ27 ዓመቱ ቀጣይ ክፍል ለመሆኑ በመግለጫዎቻቸው ላይ አስምረውበታል። በዶክተር አብይ አቀነባባሪነት የተጀመረው የጸረ አማራ ሴራ የአማራውን መሬት ለመቀራመት የታሰበ ለመሆኑ ብዙዎች ይስማሙበታል። የጀመሩት የጥፋት ተልእኮ ብዙ ዓመቶችን ያስቆጠረ መሆኑንና ተልእኮውም አማራው በብዛት የሚኖሩባቸውን ስፍራዎች የጦርነት አውድማ በማድረግ የታላቋን ትግራይና የኦሮሚያ ግዛት ግንባታ የማስፈጸም ሂደት ላይ ስላሉ ይህንን የወረራ ፖለቲካ በጥብቅ መቃወምና መታገል ወሳኝ መሆኑን ጥሪዎች እየተደመጡ ይገኛሉ። ይህ በዚህ እንዳለ በትናንትናው ዕለትም በዋሽንግተን ዲሲ ከፍተኛ የሆነ ሰላማዊ ሰልፍ እንደተደረገና አገዛዙ በኢትዮጵያ ውስጥ በግፍ ያሰራቸውን እስረኞች እንዲፈታ ጠንከር ያለ መልእክት ማስተላለፋቸውም
ለመረዳት ችለናል። በዶክተር አብይ የሚመራው የኦነግ ኦፒዲዮ ተህነግ ያገዛዝ ቡድን የተቃዋሚ የፖለቲካ ድርጅት መሪዎችን፣ ጋዜጠኞችን፣ አክቲቪስቶችን፣ ምሁራኖችን እያደነ ለስር እየዳረጋቸው መሆኑንና የሰብአዊ መብት ጥሰት መባባሱን ሰፊ ዘገባዎች እየቀረቡ ነው። በአማራነታቸው ብቻ የልዩ ልዩ ሚዲያ ባልደረቦች የአስራት ሚዲያንና የአማራ ሚዲያ ማዕከልን ጨምሮ በከፍተኛ ደረጃ የትምህርት ተቋም የሚያስተምሩ ምሁራኖችን የኦነግን በየመስሪያ ቤቱ የኃላፊነት ቦታዎችን የመቀራመት ሥራን የመሰከሩ ኢትዮጵያውያኖችን፣ የባላደራ ምክር ቤት ተመራጮችን የዶክተር አብይ አገዛዝ በቂም በቀል እያሳደደ ወዳልታወቀ ስፍራ ማጎሩ መገለጹ ይታወሳል። በመታደን ላይ ያሉ አክቲቪስቶች የባንክ ሂሳባቸው እንዲዘጋ የኦነግ ትህነግ አገዛዝ በቅርቡ ትዕዛዝ ሰጥቷል። ትህነግና ኦነግ ክልል ብለው ከሰየሙት የአማራ ክልል ውጭ የሚኖሩ የአማራ ነጋዴዎችና በልዩ ልዩ የሥራ መስክ የተሰማሩ የተመነጠሩ መሆናቸውንም አስመልክቶ በደሉ የተፈጸመባቸው ከሰጡት ቃል ላይ ለመረዳት ተችሏል። የኦነግና ትህነግ አገዛዝ ሰለባ ከሆኑት አንዱ የፖለቲካ ድርጅት አመራር አባል የሆኑትን የአብን የውጭ ግንኙነት ኃላፊ አቶ ክርስቲያን ታደለ ከፍተኛ መንገላታት እየደረሰባቸው መሆኑንና የካንጋሮ ፍርድ ቤቱ ችሎትን ለመከታተል የታደሙትም የሚዲያ ሰዎች ለይተው ለስር ዳርጋቸው እንደነበር ከሰሞኑ ተገልጿል። በኦነግ ፍልስፍና የሚመራው አብይ አገዛዝ ከትህነግ ህዋት የወረሰውን ፖሊሲ በማጠናከር አላንዳች የማጣራት ሥራ ዜጎች በጅምላ እየታፈሱ በየስፍራው በተቆረቆሩ እስር ቤቶች እንዲታጎሩ እያስደረገ መሆኑንም ከአገር የደረሱ መረጃዎች ይገልጻሉ። ይህ በእንዲህ እንዳለ ይህን በጅምላ የማሰርና መብት ጥሶት አስመልክቶ የኢትዮጵያ ሰብአዊ መብቶች ጉባኤ ከሰሞኑ ጋዜጣዊ መግለጫ ሰጥቶበታል። የሰብአዊ መብት መጣስ አሳሳቢ ደረጃ ደርሷል ባለው ማብራሪያው ላይ የዜጎች የመንቀሳቀስ መብት መገደብ፣ ብዙ ሚሊዮን ተፈናቃዮችን አለመጠለያ ማከማቸት፣ የጸጥታ መደፍረስ፣ የሕዝብ ተስፋ መጨለም እንዳሳሰበውም ግልጽ አድርጓል። የዶክተር አብይ የቅርብ ወዳጅና አማካሪው የሆነውና በብአዴን አዴፓ ውስጥ አንዳችም የኃላፊነት ድርሻ ያልነበረው ግለሰብ እጩ የርዕሰ መስተዳድር ተደርጎ መቅረቡ ተገለጸ። አዴፓ አራት ቀናት የፈጀ ስብሰባ አድርጎ ውስጡን ሲፈትሽ ከሰነበተ በኋላ ከርዕሰ መስተዳድር በተጨማሪ ምክትል የፓርቲ ሊቀመንበርና የሥራ አስፈጻሚ ኮሚቴ አባላት ምርጫ አድርገዋል። ፓርቲው ጥልቅ ግምገማም አድርጉም ተገልጿል። ለትህነግ ጠንካራ ምላሽ ከሰጠ በኋላ ለተፈጸመው ግድያ በገለልተኛ አጣሪ ለትህነግ ጠንካራ ምላሽ ከሰጠ በኋላ ለተፈጸመው ግድያ በገለልተኛ አጣሪ ስለማስመርመርና ስለ ኦነግ ወራሪ ጦር ከክልሉ መውጣት ያለውን አቋም አስመልክቶ መግለጫ ይሰጣል ተብሎ ሲጠበቅ ራሴን ገምግሜያለሁ በሚል ብቻ ስብሰባውን አጠናቋል። ለርዕሰ መስተዳድሩ በጩነት የቀረበው ሰው የብአዴን አዴፓ ማዕከላዊ ኮሚቴ አባል እንዳልነበረና በክልሉ ውስጥ የሠራባቸው ጊዜያቶችም በጣም አጭርና ከህብረተሰቡ ጋር አንዳችም ትውውቅ እንዳልነበረው የቅርብ አዋቂዎች ገልጸዋል። ከአብይ ጋር በባድመ ግንባር የዘመተ በስለላ ድርጅቱ ኢንሳ መዋቅርና በአማካሪነት ያገለገለ ከመሆኑ ባሻገር በብአዴን አዴፓና በሕዝቡ መካከል ተከማችተው ስላሉት ችግሮች ዕውቅና የማይሰጥ መሆኑንም ብዙዎቹ እየተቹ ነው። ጠቅላይ ሚኒስትር አብይ በግንቦት ወር ላይ አዲስ እጩ ተመራጭ በአሜሪካ ድምፅ ሬዲዮ የአማርኛ ፕሮግራም እንዲቀርብና ኢንተርቪው እንዲሰጥ በማድረግ የትውውቅ በር የከፈተለት መሆኑ ይታወሳል። ግድያው ከተፈጸመ በኋላ ለተሰናዳበት ተግባሩ እጩ እንዲሆን በአብይ የተላከ ነው የሚለው እውነታ ጎልቶ ወጥቷል። ራሱን ንጹሕ የሚያደርገውና በተላላኪነት የሚታወቀው አዴፓ ከአማራው ሕዝብ የህሉና ጥያቄ ጋር ተጻራሪ አቋም ያለው በመሆኑ ታማኝነት ያለው አቋም ሊኖረው እንደማይችል በጩነት የቀረበው ሰው አስመስክሯል ያሉ ወገኖች፣ ሰሞኑን ራሴን ገመገምኩ የሚለው አዴፓ ገና ያልጠራ ድርጅት መሆኑን እያሳየ ነው ብለዋል። ጽንፈኞች የሚያካሄዱበትን የግድያ፣ የማፈናቀል፣ የማሳደድ፣ የስርና የመብት ረገጣ ምላሽ ለመስጠት የተሳነው ከትህነግ ወደ ኦፒዲዮ ኦነግ አገልጋይነት ተሸጋግሯል የሚሉ ትችቶች እየተደመጡ ነው። ስለ አዲስ አበባ ጉዳይና ከመላው ኢትዮጵያ ስለሚፈናቀሉ አማሮች ጉዳይ ደንታ የማይሰጠው አዴፓ በቀጣዩም በቅራኔ የታጀበ ተቀጣይ ድርጅት እንደሚሆን ስጋታቸውን የሚገልጹ ብዙዎች ናቸው። በተፈጠረው ቀውስ ተስታኮ የድርጅቱ መዋቅር እንዲለወጥ መደረጉንም ለመረዳት ተችሏል።
በለውጡ መሰረት የፓርቲው ሊቀመንበርም እና ምክትል ሊቀመንበር ከክልሉ መስተዳድር ተመራጭ ጋር በተለያየ ስልጣን ኃላፊነት ላይ እንዲቀመጡ ተወስኗል። ይህም አወቃቀር ከቀሩት የኢህአዴግ ድርጅቶች የተለየ ያደርገዋል። በፓርቲውና በርዕሰ መስተዳድሩ መካከል ልዩነት በመፍጠር እንዳይናበቡና በአንድ ወጥ መንፈስ እንዳይሰሩ የተዘረጋው መዋቅር ካብየ ተላለፈ ትዕዛዝ እንደሆነ ብዙዎች ይስማሙበታል። አድማጮቻችን፣ ይህ የምታዳምጡት የአማራ ድምፅ ራዲዮ ነው። የኦሮሞ ጽንፈኞች በተስፋፊነት በመሃል ኢትዮጵያ ያሉትን ልዩ ልዩ ነገዶች ላይ የማንነት ድፍጠጣ የማድረስ ዘመቻ እያደረጉ መሆናቸው ተገለጸ። የገዳ ባህል በጉራጌና በሌሎችም የህብረተሰብ ክፍሎች ላይ ለማስፈን በሚል ስሌት በየአካባቢው ካሉ ካድሬዎች ጋር በመሰባጣጠር የገዳ ባህል ማስፋፊያ ማዕከል በመመስረት ላይ መሆናቸውን አንዳንድ የህዝብ አንቂና ቀስቃሽ አክቲቪስቶች ይፋ አድርገዋል። በቅርቡ 3 ሚሊዮን የጌዶ ህዝብ በኦሮሞ ተስፋፊዎች ሲፈናቀል ወራሪው ጦር የአካባቢውን ነዋሪ ህዝብ ኦሮምኛ መማር አለባችሁ፣ የገዳ ስርዓትን ተቀበሉ በሚል ዘመቻ መንደሮቻችንን ስላቃጠሉብን ለስደት ተዳርገናል ሲሉ መደመጣቸው ይታወሳል። በኦነግ አዝማችነት እየተፈጸመ ያለው ዘመናዊ ወረራ ቁጥራቸው አነስተኛ የሆኑትን ነገዶች ባህልና ወግ የማስለወጥ ዘመቻ እንደሆነና የህዝብ ታሪክን የሚጻረር እንደሆነም ብዙዎች ይስማሙበታል። ይህን ዘመናዊ ወረራ አስመልክቶ በቅርቡ አርቲስት መላኩ ቢረዳ በሰጠው ቃለ መጠይቅ ላይ የጉራጌን ባህል የማስጣል ዘመቻ የተከፈተው ጽንፈኛው ኦነግ በፈጠረው ድርጅት በኩል እንደሆነ አብራርቷል። አርቲስት መላኩ እንደገለጸው ከሆነ የጉራጌ ህዝብ የገዳ ባህል ሳይኖረው የኦነግ ሰለባ እየተደረገ ነው። ለዚህም ዘመቻ የአብይ አገዛዝ ልሳኔ የሆነው የኢትዮጵያ የዜና አገልግሎት ውክልና ይዞ ቅስቀሳ ያካሄዳል ሲል ቅሬታውን ገልጿል። በቅርቡ በጉራጌ ህብረተሰብ የገዳን ባህል ከነበረበት ዘመን ለማስቀጠል በሚል የተነዛው ፕሮፓጋንዳ ለእኩልነትና ለአብሮነት ጸር መሆኑን የገለጸው አርቲስት እየተፈጸመ ያለው የሥነ ልቦና ቅስቀሳ ዐይን ያወጣ የባህል ወረራ ነው ብሎታል። በመቀጠልም በመቼውም ዘመን የጉራጌ ህብረተሰብ የገዳን ባህል የራሱ ባህል አድርጎት ዕውቅና ሰጥቶት አያውቅም፣ የፖለቲካ ፍጆታ ታሳቢ በማድረግ የተወጠነ ሴራ ነው ብሎታል። ከዚሁ ጋር በማያያዝ ለአብሮነት ሲባል እንጂ በታሪክ የጉራጌ ህብረተሰብ መኖሪያ ስፍራዎች ዛሬ ተከልሎ ከተሰጠው ክፍል ስፋት የነበረው ነው ብሏል። በመሆኑም የኦሮሞ ጽንፈኞች ሁሉም የእኛ ነው የሚለው አመለካከታቸው ገደብ ሊበጅለት ይገባዋል ብሏል። የገዳ ባህል በኢትዮጵያ ከራሱ ከኦሮሞ ህብረተሰብ ውጭ ይሰራበት ነበር የሚለው ተረት ተረት የእያንዳንዱን ነገድ ባህል፣ ክብር፣ ማንነት ለመጨፍለቅ የተጠነሰሰ ሴራ ነው ሲል አጠቃሎታል። የሲዳማን የክልልነት ጥያቄ ለማረጋገጥ ብሔራዊ ምርጫ ቦርድ በዝግጅት ላይ መሆኑ ተገለጸ። በሕገ መንግሥት ተብዬው መሠረት የክልል መመስረት ጥያቄው በብሔረሰብ ምክር ቤት በሁለት ሦስተኛ ድምፅ ተቀባይነት ማግኘቱ ሲረጋገጥና ጥያቄው በጽሑፍ ሲቀርብ ሕዝብ የራሱን ክልል የመመስረት መብት ይኖረዋል በሚለው መሠረትና ጥያቄው በተነሳ በአንድ ዓመት ጊዜ ውስጥ ለጠየቀው ብሔር ሕዝበ ውሳኔ መስጠት ይኖርበታል በሚለው ተደግፎ የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ከሚለው 56 ነገዶችን ካሰባሰበው መካከል የሲዳማ ብሔር ክልልነቱ እንደሚጸድቅለት ይጠበቃል። የሲዳማ ብሔር የክልል ጥያቄውን ቢገፋበትም የቀሩት 55 ነገዶች በጉዳዩ ዙሪያ ሙግት አስነስተዋል። የክልሉን ዋና ከተማ አዋሳን ለመገንባት ሁላችንም ባለድርሻ በመሆናችን አዋሳን ለሲዳማ ብሔር ማስረከብ ከመጠናቀቁ በፊት በአዋሳ ላይ ያለው የክልሉ ንብረት ይከፋፈል የሚል ነው። ወያኔያዊና ኦነጋዊው የክልል አሰማመርና አደረጃጀት ነገዶችን ጨቁኖ ለመግዛት የተወጠነ በመሆኑ የሲዳማ ብሔር የክልልነት ጥያቄን ለመወሰን የሚያስፈልገው ሕዝበ ውሳኔ ብዙ እንቅፋት እንደሚገጥመውና አራዊተ ሕገ መንግሥቱም አዲስ ማሻሻያ እንደሚያስፈልገው ብዙዎች አስተያየታቸውን እየሰጡበት ይገኛል። ይህ በእንዲህ እንዳለ የኦሮሞ ጽንፈኞች የደቡብ ክልል እንዲፈርስ እየሰሩ መሆናቸውን ለመረዳት ተችሏል። 56ቱን ነገዶች ያቀፈው የደቡብ ክልል የትምህርት ቋንቋችን አማርኛ ነው የሚል አቋም ይዘው በአብሮነት መንፈስ ለመቆየት መቻላቸውን የማይፈልጉና ልዩነቶችን የሚያራግቡ ቡድኖች በክልሉ ውስጥ ብዙ ሚሊዮን ዜጎችን ማፈናቀላቸው መዘገቡ ይታወሳል። የጌዶን ሕዝብ በኦሮሞ ጽንፈኞች መፈናቀል የዚሁ የአዲሱ ወረራ ጅማሮ መሆኑን ብዙዎች ይስማሙበታል። በመበታተን መዳከም ስለሚመጣ ነጣጥሎ ወረራ ለመፈጸም ይረዳል በሚል ታሳቢነት የኦነግ ጽንፈኞች
ነጆዋርና ለንጮለታ በክልል ውስጥ እየተዘዋወሩ ድግስ በማሰናዳት በገዳ ባህል አንድ ነን የሚል ቅስቀሳ ያደረጉ ነው። ከዚሁ ከሲዳማ ብሔር የክልልነት ጥያቄ ጋር የወላይታና የጌዶ ብሔረሰቦችም እየተንቀሳቀሱ መሆናቸው ተገልጿል። ከትናንትና በስቲያ በአዋሳና አካባቢው ግጭቶች ተከስተው እንደነበርም ለመረዳት ተችሏል። በተጨማሪም የኢንተርኔት አገልግሎት ተቋርጦ እንደነበርና ሱቆቹም ተዘግተው እንደነበር ተገልጿል። በመጨረሻም ትህነግ ህዋት ሰላዮቹን በኤርትራ ውስጥ ማሰማራቱን አስመልክቶ መረጃዎች ይፋ ከሆኑ በኋላ ሻቢያ ጦሩን ወደ ኢትዮጵያ ድንበር እንዳስጠጋ ከሰሞኑ ተገለጸ። ይህን አስመልክቶ ሻቢያ በሰጠው መግለጫ ላይ 23 ያህል የትህነግ ሰርጎ ገቦችን መያዙን አስታውቋል። የያዛቸውን ሰላዮች በድብቅ ወደ ተዘጋጀ እስር ቤት ውስጥ እንዳሰራቸውም ተገልጿል። የዶክተር አብይ አገዛዝና አጋሮቹ ከሻቢያ ጋር በመቀራረብ ሰላም ማስፈን ይቻላል፣ በኢትዮጵያ ውስጥ ያለውንም ፖለቲካ ለኦነጋውያን ፍላጎት ማመቻቸት ይቻላል በሚል ስሌት ከሻቢያ መሪ ጋር ውሉ ያልታወቀ ስምምነት ከተፈራረመ ወዲህ በቀጠናው የፖለቲካ ውጥረት ሰፍኖ ቆይቷል። ሻቢያ ትህነግ የፈጸመበትን በደል ለመበቀል ሲል በኢትዮጵያ ፖለቲካ ውስጥ በኦነግ በኩል እጁን ለማስገባት እየሠራ መቆየቱን ቀደም ሲል መገለጹ ይታወሳል። ከዚሁ ጋር ተያይዞ አብይ በመቀሌ የሰፈሩትን የትህነግ ወንጀለኛ ካድሬዎች ላይ የከረረ እርምጃ አለመውሰዱና ትህነግ የተደራጀ ጦርና የውጊያ አውሮፕላኖች በራሱ ክልል ውስጥ እንዲያስተዳድር መፍቀዱ ለኤርትራ ጸጥታ አስጊ በመሆኑ ሻቢያን ለከፍተኛ ቅሬታ እንዳደረገው የውስጥ አዋቂዎች አስተያየታቸውን ሰንዝረዋል። ይህ በእንዲህ እንዳለ በሻቢያና በትህነግ መካከል ያለውን ውዝግብ በድርድር ለመፍታትና በመካከላቸው እርቅ እንዲሰፍን አንድ በዱባይ የሚገኝ ድርጅት እየጣረ መሆኑን ከሰሞኑ ተገልጿል። ከሻቢያና ትህነግ የተውጣጡ እንዲሁም ምሁራኖችን፣ የሃይማኖት አባቶችን ያካተተ ጉባኤ በመቀሌ ተካሂዷል። በቀጣዩ ድርድር የተለያዩ የህብረተሰብ ክፍሎችን እንደሚያጠቃልልም ለመረዳት ተችሏል። ትህነግና ሻቢያን ማስታረቅ ለሻቢያ ዘላቂ ዓላማ ጥቅም አለው የሚለው አስታራቂ ድርጅት ሁለቱም ህዝቦች በቋንቋና በባህል የሚለያያቸው ስለሌለ አብረው በአንድ መቆም አለባቸው የሚለውን ጥሪ ያስደመጠ ነው። የሁለቱ ጥምረት ከቀረው የኢትዮጵያ ህዝብ ጋር በዘለቄታው ሊፈጸም የሚችለውን ትስስር ያጠናክረዋል ብሏል። አንዳንድ ታዛቢዎች እንደሚሉት ከሆነ ሻቢያና ትህነግ ብቻ ሳይሆኑ ኦነግም በዚሁ ድርድር ውስጥ እንዳለበት ይገልጻሉ። በቅርቡ የኦነግ ጽንፈኞች በመቀሌ ያደረጉት የጋርዮች ስብሰባና የትብብር ጥሪ የዚሁ ተቀጣይ የጸረ ኢትዮጵያ መድረክ ለመሆኑ ይጠቁማል ያሉ ወገኖች ኢትዮጵያ በአብይ ፍቃድና አስተባባሪነት በእነዚህ ሦስት ጸረ ኢትዮጵያ ኃይላት ተጠፍራ የመያዙ አደጋ ፈጦ እየወጣ ነው ብለዋል። አድማጮቻችን፣ ከአማራ ድምፅ ሬዲዮ የቀረቡ ዜናዎች በዚሁ ይጠናቀቃሉ። ዜናዎቹን ያሰማኋችሁ ወርቅ ሞላ ነው። አድማጮቻችን፣ የምታዳምጡት የአማራ ድምፅ ራዲዮ ነው። የአማራ ድምፅ ራዲዮ ዘወትር ቅዳሜ እንግዳ በመጋበዝ የሚያደርገው ውይይት ይዞ ቀርቧል። የዛሬው እንግዳችን የሞረሽ ወገን የአማራ ድርጅት ሊቀመንበር ዶክተር አረጋኝ ንጋቱ ናቸው። ጤና ይስጥልኝ ዶክተር አረጋኝ፣ ይሰማዎታል? ጤና ይስጥልኝ አቶ ተኮላ ስለጋበዛችሁኝ፣ እግዜር ይስጥልኝ። እሺ፣ በቅድሚያ ዶክተር አረጋኝ ለውይይቱ ሰዓቱ መገኘቶ በአማራ ድምፅ ራዲዮ የዝግጅትና የስርጭት ክፍል እንዲሁም በአድማጮቻችን ስም የከበረ ሰላምታ በማስቀደም ወደ ውይይቱ እንሻገራለን። እንግዲህ የቅድሚያ ስ ውይይታችን እስ የምናደርገው በዚህ በሀገራችን ተጨባጭ ሁኔታ ነው። ሞረሽ ወገን የአማራ ድርጅት በየጊዜው ለአማራ ሁሉና ትግል ፈርስ ስለሚይዝበት ሁኔታ መሪ ሀሳቦችን በመግለጫዎቹ ሲያስደምጥ ቆይቷል። በልሳኑ በአማራ ድምፅ ሬዲዮ ይህንኑ ያስተጋባል እና ሀገራችን ደግሞ ተጨባጭ ሁኔታ እንደሚያሳየው አገዛዙ የዶክተር አብይ አገዛዝ የአማራ ብሔርተኝነ መጥፋት አለበት ማለት እየተንቀሳቀሰ ነው እና ይህን የዶክተር አብይን አጋሮቹን የጸረ አማራ ተልእኮ አስመልክቶ ሞረሽ ወገን የአማራ ድርጅት እንዴት ነው በአሁኑ ጊዜ የሚያየው የሚገመግመው? እስቲ በዚህ ላይ አስተያየቶ በዚህ ጥያቄ ዙሪያ ላይ ብንጀምር ውይይታችንን። እሺ፣ አቶ ተኮላ ድጋሚ ስለጋበዛችሁኝ አመሰግናለሁ። ይሄ እንግዲህ ለሞረሽ ረጅም ጊዜ የሰራበት ጉዳይ ነው። አሁን የምናየው በአማራው ላይ በተለየ እየደረሰ ያለው ወከባ ከአርባ ዓመታት በፊት የትግራይ ወያኔ ከተመሰረተበት ጊዜ አንስቶ አማራን በቀንደኛ ጠላትነት ፈርጆ ያካሄደው እንቅስቃሴ ቀጣይ ውጤት ነው። የትግራይ ወያኔ ወይም ትህነግ በለስ ቀንቶት ከ28 ዓመታት በፊት ስልጣን ሲይዝ በቀረጸው ህገ መንግስትና የአብዮታዊ ዲሞክራሲ ርዕዮት ተጠቅሞ አማራው ላይ የዘር ማጥፋትና የዘር ማጽዳት ጨምሮ ብዙ ግፎችን ሲቀበል ነበር እና
አሁንም ባሳለፍ ነው ኢሃዴክ መራሽ የተከናለው ወቅት በባሰ መልኩ ቢቀጥል የሚገርመን መሆን የለበትም። የተቀየረ ነገር የለም በመሰረታዊ ሁኔታ። ሞራሽ ለአማራው መብት ተሟጋች በመሆን በስፊክ ድርጅትነት በዲያስፖራ ባሉ ተቆርቋሪ ኢትዮጵያውያን ከተመሰረተ ጀምሮ ለሰባት አመታት በአማራው ላይ እየደረሰ ያለውን ግፍና በህልውናው ላይ የተጋረጡበትን አደጋዎች ለሚሰማ ሁሉ ሲያሳውቅ ቆይቷል። ይህንንም ሞራሽ ያደርግ አማራውን በጠላትነት ከፈረጁት ከፍተኛ አቅም ካላቸው የጎሳ ብሔረተኞችና አገልጋዮቻቸው የሚደርሱበትን ጥቃት በመቋቋም ነው። ለዚህም የሞረሽ አማራር አባላቶችን በስለትና ቁርጠኝነት ማመስገን ወዳለሁ በዚህ አጋጣሚ። እና የወያኔ ኢህአዴግ ያገዛዘ ዘመን የአማራው ሰቆቃ ዘመን ነበር ማለት ይቻላል። ይህም የተባበሩት መንግስታት በሚያውቀው መስፈርት የዘር ማጥፋትና የዘር ማጥቃት ያካትታል። ሞረሽ ባጠናው ጥናትና ለህዝብ ሪፖርትነት በመጻፍ ባዘጋጀው ለህዝብ አቅርቦታል። አማራው በማንነቱ ተለይቶ ተገርሏል። በማንነቱ እንዲሸማቀቅ መላ ሀገሪቱ የተካከ ህይወት እንዳይኖር ለአካል ጉዳትና ለስነ ልቦና ስብራት ተዳርጓል። ማህበራዊና ኢኮኖሚያዊ ጥቅሞቹ በተካፋይ እንዳይሆን በመደረጉ ለእንግልትና ስደት ተጋልጧል። ይህ አማራው በጠላትነት የሚያስቀምጥ እይታ በሆዴድ ኦዴፓ መራሽ ኢህአዴግ አገዛዝ ተባብሶ ቢቀጥል አዲስ የማይሆንብን ያው ፍርሃት ያው ሪዮት ዓለም አሁንም የኢሃዴክ መመሪያ ስለሆነ ነው። የዶክተር አብይ መንግስት በባለተራኛነት እብሪት የፈከሩ ወነጋውያንን ተጽዕኖ ስር ስለወደቀ ይህ ግለሰብ ትልቅ ታሪክ ሰርቶ ለማለፍ ትልቅ እድል አግኝቶ የነበረ ቢሆንም በህዝብ ከተተፋው ኢሃዴክ ይወጣና የትህነግ የጸጥታና የስለላ መረብ አገልግሎት ውስጥ አድጎ ለስልጣን የበቃ መሆኑ እየታወቀ ኢትዮጵያዊነትን ይቅርባይነትን ፍቅርን አንድነትን ለጆሮ በሚጥም መልኩ ሲያቀርብ ሁሉም በደስታ ተቀብሎት ነበር። በአመት ጊዜ ውስጥ ግን ያየነው የተክባር እንቅስቃሴ አሳዛኝ ነው። የዶክተር አብይ መንግስት ለኢትዮጵያ ዘላቂ አንድነትና ሰላምን ማምጣት ታፈላ ለጥፎ ግርግር ወይም አናርኪን በመጠቀም ሀገርን ፈጥሮ ለማፍረስ የሚሽቀዳደም ነው የሚመስለው። ኡነታው ኢሃዴግ ባፈጣጠሩ ዶክተር አብይ የሰበኩትን ለውጥ ለማገልገል ህዝብን ለማገልገል የሚበቃ ፍጥረት የለውም እና የዶክተር አብይ ቁርጠኝነት ብቃት የሚመሰለው የኢሃዴፓን የበላይነት በማስፈን የራሳቸውን ረጅም የስልጣን ዘመን ለማምጣት ይመስላል። ስለዚህም የኢትዮጵያ ዜጎች በእኩልነት የሚያገለግል መሰረታዊ ለውጥ ያመጡ የትልቅ ታሪክ ባለቤት ብቻ ሳይሆን የረጅም ስልጣን ዘመን ህዝብ እንደሚሰራቸው ቢታወቅም አሁን ቀኑ አልመሸምና ዶክተር አብይ ይሄንን ጉዳይ ቢያስቡበት ጥሩ ነው። እና በጠቅላላው ሲታይ ዶክተር አብይ አማራው ከሌሎች ወገኖች ጋር ለዘመናት አብሮ የኖረ ሲሆን የዜግነት መብት አጥቶ መጥየታ ለመፈናቀል ጥሩ መቀጠሉ ከሶስት እስከ አራት ሚሊዮን ዜጎች የተፈናቀሉበት የሀገር ቁንጮ ማድረጋቸው በወለጋና በሌሎች ኦሮሞ ክልሎች ባንኮች በጠራራ ፀሐይ በወነጋውያን እየተዘረፉ ዝም በተባለበት አገር በስክንድር ነጋ የሚመራው የባላደራ ምክር ቤት የማንነት ንብረትና ሰላም ሳይውክ ህግ ሰጥቶ መብቱን ተጠቅሞ የሁሉም ለሆነቸው አዲስ አበባ ነዋሪዎች መብት መታገል ለዶክተር አብይ መንግስት የጦርነት ሊያስጠብቅ ዶክተር ረጋይ ቴሌፎኑ ትንሽ ቆረጥ ይላል። እሺ በወለጋና በሌሎችም የኦሮሞ ክልሎች ባንኮች በጥራጻይ እየተዘረፉ ነው። ይህ ባለበት ሁኔታ ግን እስክንድር ነጋ የሚመራው የባላደራ ምክር ቤት መብቱን ተጠቅሞ ለአዲስ አበባ ህዝብ የሚደርስበትን አግባብ ያልሆነ የባለቤትነት ጥያቄ በመቃወም ያነሳውን ሁኔታ በመደገፉ ወይም ደግሞ ይሄንን በህዝብ በማቅረቡ ዶክተር አብይ በቀጥታ ለጦርነት ሲያስቡ ሁኔታን የሚፈጠር ነው።
ለሀገር አንድነት መላላት በዋናነት ተጠቃሚ የሆኑት የትግራይ ወያኖች ኦነጋውያን የዘውግ ፖለቲካ በሚያጠዙበት ሀገር አማራው ለኢትዮጵያ አንድነት በመቆሙ እንደ ወንጀል ተቆጥሮበት የተጋረጠበትን የህልውናና የመሰረታዊ መብት ጥሰትን ለመቋቋም መደራጀቱ በመጀመሩ በብሔረተኛነት ለሀገር አደገኛ ሲባል ኦሮላዊ አነጋገር ወይም ደግሞ ነገሮችን አጣሙ የማቅረብ ሁኔታ ይታያል እና በአጠቃላይ የዶክተር አብይ አካሄድ የዛሬ አመት ከተጣለባቸው አመኔታ አንጻር ከፍተኛ ጉዳት በአገር ላይ ያደረሱ ነው። በተለይ ደግሞ በአማራው ላይ ይህ ነው የማይባል ብዙ መስዋዕትነት ነው እንደሚጠይቅ የትግል አቅጣጫ እየገፉት ነው ማለት ይቻላል። ስለዚህ ሞራሽ ለአማራው መበጥቅም እንደቆመ የሲቪክ ድርጅት ለዶክተር አብይ መንግስት ሆነ ለሌላ የፖለቲካ ተቋም ድጋፉን የሚሰጠው ለአማራው ካላቸው የተግባር ውጤት አንጻር ነው። እና በዶክተር አብይ የተቀነቀነውን የለውጥ ሂደት ከጀምሩ የአማራውን ጥያቄ መመለስ ቀርቶ ውቅና ማስጠረት ባለመድፈሩ በመደመር የድጋፍ ስሜት በውስጥም በውጭም ያለው ተስፋ በያዘበት ወቅትም እንኳን እንደ ድርጅት ድምጻችን የነበረው የመስራታ ሁለቶች እንዲጀምሩ በመወትወት ነው። የተነሳውን ጥያቄ ለመመለስ ከብዙ አመታት በፊት አማራውን በጠላትነት የፈረጁት ኃይሎች አሁንም ጉልበታቸውና ምን ተበቃቸው መሆን አለባቸው። አማራው ሀገሩ ኢትዮጵያ መሆኗን ያውቃል። አማራው የኢትዮጵያ አንድነት ተሰውቷል እየተሰዋም ነው ወደፊትም ይሰዋል። ለዚህ የኢትዮጵያ ጥንካሬ በማሽዎች ኃይሎች ተጋፊነት ወያኔዎችና ኦነጋውያን ጦርነት ካወጁበት ቆይቷል። ዋናው ቁም ነገር አማራው ለዚህ ምን መልስ አለው ነው። መልሱ በተለያዩ መልኩና ለ17 አመት ለነገ ይቆይ የማይባል ፍጥነት በስፋት መናበብን የውስጥ አንድነትን ማጠንከርና መደራጀትን ያካትታልና አማራው የራሱን እድል በራሱ መወሰን የሚችለውና የወደፊት ዕጣ ፈንታውን ላይ ከፍተኛ ሚና ሊጫወት የሚችለው ከውጪ ባለመጠበቅ ከአብይ የሚጠበቅ ከኦነግ የሚጠበቅ ከኦዴፓ የሚጠበቅ ኢዝን አሁኑ በቀጣን ሆኖ የአማራውን ህዝብ ገዛለሁ ከሚለው ከአዴፓ የኢሃዴግ አንዱ አባል የሆነው የችግሩ ባለቤት ከሆነው ከአዴፓም የምንጠብቀው ነገር ህዝቡ ከራሱ ነው የማግኘት ያለበት። እዚህ ደግሞ እንዳልኩት በስፋት መናበብን የውስጥ አንድነት ማጠንከርና መደራጀትን የሚያካትት ነው የሚሆነው። ይሄው ነው ብለው አቶ ተቆለ በጣም ጥሩ ዶክተር ጋይ እስቲ አሁን እንደገለጹት አማራው በተለይ በዝባን በዶክተር አብይ ወደ ስልጣን መምጣት ተስተካክሎ ሰፊ ድጋፍ ያደረገ ህብረተሰብ ነው ከሚገባው በላይ ድጋፉን ሰጥቷል። ግን አሁን ባለፉት 7 8 ወሮች ያለው ጥቃት እጅግ ዘግናኝ የሆነ ነው የመጣውና በደምን አስቀመጡት ችግሩ በአማራው ላይ ብቻ ተቆረም ነው አሁን ባለው ሁኔታ ሌሎችም የሚተናከሉ አሉ። ከዚህ ጋር ታያይዞ ከዚህ ከቀውሱ ከጸረ አማራ ድርጅቶች ጋር ታያይዞ በሰሞኑን በሰነሳ ምስተብለው የሚጠራው እዚህ በባህር ዳር ተፈጸመውን ግድያ አስመልክቶ የተለያዩትም ታቱ 26 መግለጫዎች ይሰጣሉ ታማኝነት የሌላቸው ምስክሮች ተደምጣውና ነፍሳቸውን ማርና የአማራ መሪዎች ህይወታቸው ተቀጥፏልና እስካሁን ድረስ በግለተኛ ቡድን የመመርመር ጉዳዩን የሰብአዊ መብት ተሟጋቾች ድርጅቶችም እንዲፈትሽ የማድረግ ነገር የዶክተር አብይ አገዛዝ ፈቃደኝነቱን አላሳየምና ይህ እንዲበተልበሰበሰ ሁኔታ በዚህ የባህር ዳሩን እልቂት ወይንም ሆን ተብሎ የተፈጸመ ግድያ በኃላፊነት ተጠያቂ ማድረግ ያለብን አገዛዙን የሚል አባባል አለ። ሲሞረሽ ወገኔ በዚህ ዙሪያ ላይ አሁን ባለው ድፍንፍን ባለው ሁኔታ የገዳውና አካል ለይቶ አውቆ አቋም ያዘበት ሁኔታ አለ። እንደ ድርጅት ከሌሎች ወገኖች ጋር በመሰባሰብ የወጣ መግለጫ አለ። ይሄንኑ የሚያካትት በተለይ ይሄ ነጻና ገለልተኛ የሆነ አካል ይሄን ነገር እንዲመረምረው እንደዚህ አይነት ነገር እኔ የኢትዮጵያ ህዝብ እንዲህ አይነት ነገርን መልመድና መላመድ ያለበት ሁኔታ አይደለም። ማንም ዜጋ ማንም የፖለቲካ መሪ
ማንም ጋዜጠኛ ማንም የሲቪክ ድርጅት መሪ ዋስትና ያጣበት ሁኔታ ነው። እስካሁን ድረስ ህዝብ ሲሰቃይ ህዝብ ሲገደል ኖሯል። አሁን ደግሞ በመሪነት ደረጃ የተቀመጡ ሰዎች የተለያየ ምክንያት እየተፈለገ የሚወገዱበት ሁኔታ ከተፈጠረ የባለፈው አንድ አመት ያየነው ሁኔታ ከዳጡ ወደ ማጡ የሚያሰኝ ሁኔታ ነው የታየው። በቅድሚያ እነዚህ አራት አማራ ወገኖቻችን በዚህ ሸፍት በተሞላበት መልኩ ህይወታቸው ሲያልፍ ለሁሉም ሰው አሳዛኝ ነው። በተለይ ለቤተሰቦቻቸው ለቅርብ ወዳጆቻቸው መጽናናትን እንዲሰጥ በዚህ አጋጣሚ መግለጽ እወዳለሁ። ይህን ጉዳይ መንግስት የመፈንቅለ መንግስት በሚል ያስቀመጠበት ትርክት ተቀባይነት በማጣቱ የመንግስት አፈቀላጤዎችም ጭምር ይህንን መርገሙን ትተውታል። ማን ነው ተጠያቂው ለሚለው የመንግስት መግለጫ ይሁን የትህነግ ክስ ሚዛን ሊደፋ አይችልም። እውነቱ ሊወጣ የሚችለው ነጻና ገለልተኛ ሆነ ምናልባትም የተባበሩት መንግስታት ተቋምን የሚጨምር አካል ሲመረምረውና ውጤቱ ለህዝብ ሪፖርት ሲቀርብ ብቻ ነው። ከዚህ ግድያ ማን ተጠቃሚ ይሆናል ብሎ መጠየቅ ግን ተገቢ ነው። እዛው ድረስ ከዚህ ተግባር በፊትና ከዚህ ተግባር በኋላ የተፈጸሙትን ጉዳዮች ስናይ የኢህአዴግ መንግስት ወይም በውስጥ የታቀፉ አባል ድርጅቶች እጅ እንዳለበት መገመት ተገቢ ነው። ይህ ገጽታ የአብይ መንግስት መቀበል ይኖርበታል ወይም ለገለልተኛ አካል ለማስመርመርና ራሱን ለማውጣት ይገባዋል። ይሄ እንግዲህ የኢህአዴግ የሽፍት ፖለቲካ ወንጀል አንድ ታሪክ ገጠመኝ ሆኖ ሊቆጠር ይችላል። በምንም መልኩ ኢህአዴግ ተጠያቂ ነው የሚሆነው። ከዚህ ወረድ ስንል ተጠያቂዎቹ የአማራው መጠንከርና መደራጀት በእነሱ ደረጃ እንዳይሆን ያለመታከት የሰሩትን ተነግግና ኦዴፓ ግንባር ቀደም ተጠቃሚዎች ሲሆኑ ከነሱ ጋር በተባባሪነት የሚሰሩ አማራ ጠል ድርጅቶችና ግለሰቦችም ተጠቃሚዎች ናቸው። ሌላው ተጠያቂነት የሚያርፈው በአዴን ወይም አዴፓ ላይ ነው። ከዚህ ተጠያቂነት ሊያልፍ አይችልም የሚል የራሴ ግምት አለኝ። እንደ ድርጅትና የአማራ ክልል የሚባለውን ለማስተዳደር የተሰጠውን ኃላፊነት ለመወጣት በሚያስችል መልኩ የመሪዎቹን ደህንነት ለመጠበቅ ያለመቻሉ ተጠያቂ ያደርገዋል። የአዴፓ የለውጥ እኩያ አካል የመሆኑን ያህል ድርጅታዊ ነጻነቱንና የአማራውን ጥያቄዎች ሊያስተናግድ በሚችል መልኩ ራሱን ማስተካከል ባለመቻሉ አስተዳድረዋለሁ የሚለውን ህዝብ ለእውነተኛ ለውጥ ተስፋና ተነሳሽነት ጋር እኩል መሄድ ባለመቻሉ ራሱን አማራ ጠል ለሆኑ አካሎች አጋልጧል ማለት ይቻላል። ይህም ድርጅቱ ራሱን ብቻ ሳይሆን ያደከመው የአማራውን የመደራጀት እንቅስቃሴ ወደኋላ ጎትቷል። በዚህም ምክንያት ተጠያቂነት አለበት። ለነዚህ ሰዎች መሞት አንድ ተጠያቂ ነው ብዬ አምናለሁ። ችግሩም ተከትሎ የሚደረገው የስልጣን ድልደላ ወደኋላ ምናየው ይሆናል። ይሄንኑ የሚጠቁም እና በዚህ በኩል ሪሊ ሁሉም ነገር በአዴን እና ኢህአዴግ በውስጥ ችግራቸው የተፈጠረውን ሁኔታ በአዲስ አበባና በመላው ኢትዮጵያ ሀገሪቱ አማራና የአማራ መብት ተከራካሪ ሆኖ የፖለቲካ ድርጅቶች፣ ጋዜጠኞች፣ የአዲስ አበባ የባልደራስ አባሎች በገፍ መታሰራቸው ኢህአዴግ ይሄንን የፖለቲካ መጠቀሚያ አድርጎ በፖለቲካ ህልም ውስጥ የማይፈልጋቸው ሰዎች የማሸማቀቅና የማሰገጥ ጥረቱን የሚያሳይ ነው። ከዚህ አንጻር ሲታይ ተጠያቂነቱ ከኢህአዴግ እጅ ሊወጣ አይችልም። ኢህአዴግ ተጠያቂ መሆን አለበት። ምናልባትም ይሄ ምርመራ እንዳይሆን የሚያደርገው አንተ ጥያቄ ላይ እንዳነሳው ይሄ ጉድ እንዳይወጣና እውነተኛ ገጽታው ለህዝብ እንዳይቀርብ ከመፍራት የመነጨ ነው የሚሆነው። በጣም ጥሩ። እንግዲህ ከዚሁ መሰሪ ስራ ጋር የተያዘው የሰሞኑ የርዕሱ አስተዳደር እጩ አመጣጥ ሁኔታም ይሄንን የሚጠቁ ይመስላል። በማንኛውም የኢህአዴግ ፓርቲዎች ያልተለመደ በአንድ ፓርቲ የክልል ፓርቲ ተብለው የሚጠሩት ውስጥ ስራ አስኪያጅ ኮሚቴ አባል ያልሆኑ አሁን ለክልሉ አስተዳደር ተሿሚ ሆነዋል። መሾማቸው ብቻ ሳይሆን እኚህ ሰውዬ
የዶክተር አብይ የቅርብ ጓደኛ ወዳጅ እና አማካሪ የነበሩ ናቸውና ይሄንን ሁኔታ ስንገነዘብ አሁንም በመሆን በአዴፓ ላይ ጫና እየተፈጠረበትና ያንን ለመቀበል ሁኔታ ላይ እንዲወድቅ እየተደረገ ነው የሚሉ ሰዎች አሉና ይሄን እንዴት ያዋል ሞረሽ በምርጫውን አስመልክቶ መቼም በበአደ ላይ ብዙ ነገሮች ይተከሳሉ አሁን ቀደም ብለው እንዳሉት ነው ሆኖም ግን አንድ ድርጅት ነጻነቱን ይዞ የመምረጥ የመሾም እና የመሻር ለህዝቡ አገልጋይ የሆኑትን መርጦ የማውጣት መብት ነበር አሁን ግን እንደሚታየው በቀጣም ይወስደን ወደ ዶክተር አብይ ጉያ ነውና ይሄ ሁኔታን እንዴት መለከቱታል ምናልባት በድርጅትም ስም ሳይሆን ለበግለሰብ አስተያየት ወሰጡበት ይሄ በጣም በጣም ጥሩ አርገህ ነው ጥያቄውን ፍሬም ያደረከው መመለስም ያለበት ነው እንግዲህ ይሄ የአማራው ጣፋንታ በተለይ ደግሞ በኢሃዴግ ጥላ ስር ምንጊዜም አማራው ተገልጋይ ሆኖ አያውቅም እና ይሄ ጥያቄ መታየት ያለበት በተለይ ከለውጥ በኋላ ይሄ ጥያቄ መታየት ያለበት የአዴፓ የውስጣዊ ነጻነት አቋም ምን ደረጃ ላይ ነው የሚለው ነው ካሁን በፊት የሆነውን እናቃለን ወያኔ በወኪሎቹ በነበረከት ስምኦን አማካኝነት አዴፓን ለሱ በሚስማማው በኩል ተደርጎ በአማራው ላይ የተጫነ ድርጅት ነው የአዴፓ አፈጣጠር ለ28 አመታት በኢሃዴግ አገዛዝ ውስጥ የተጫወተው ሚና ምልከታ ጋር ነው ይሄንን ጉዳይ እንግዲህ የስልጣን ድልድሉን ማየት የምንችለው በአዴፓ ውስጥ ጠንካራ ሰዎች ቢኖሩ እጨብ አማራዎች እስካሉበት ድረስ የሚጠበቅ ይሆናል ከተፈጸመው ግድያ አንጻር ግን የነዚህ ሰዎች ተጽዕኖ ካሉ የሚቀንስ ነው የሚሆነው በጊዜ ወደፊት የምናየው ቢሆንም ብዙ መታመኛ የማይሰጡ ሁኔታዎችን አንተ አንስተሃል እኔም የምጋራቸው ናቸው መጀመሪያ ምክትል ጠቅላይ ሚኒስትሩ በተገደሉት አመራሮች አንጻር ልዩነት አልነበረም ካሉን ጀነራል አሳምነው ለምን እንደተገደሉና የሳቸው መወገድ ማን እንደሚጠቅም ስናይ ይህን እንደ ምክንያት በማድረግ የሚደረገውን አማራውን በሁሉም ሀገሪቱ በገፍ የማሰሩ ሁኔታ ሲታይ እንደገና አዲሱ ሹመኛ እንዳልከው ከዶክተር አብይ ጋር በስለላ ድርጅት ኢንሳ ውስጥ አብሮ ያገለገለና የቅርብ አጋር መሆኑን ስናውቅ በአዴፓ የስራ አስፈጻሚነት ያገለገሉ እያሉ የዚህ ሰው ወደ ፕሬዝዳንትነት ከፍ ብሎ አዴፓ በአብይ የሚታዘዝ ታዛዥ ነው ቢባል የተገነነ የሚሆን አይመስልም። ስለዚህ ዶክተር አብይ ደግሞ የአማራ ጥያቄዎች ማስተናገድ ሳይሆን እውቅና መስጠት የተሳናቸው ኦዴፓም እንደ ድርጅት ደግሞ በአዲስ አበባና በፌደራል መንግስቱ ውስጥ ያለውን ቁጥጥር ተጠቅሞ አማራውን በሁሉም የሀገሪቱ ክፍል ውስጥ እያዋከበ ባለበት ሁኔታ ለአማራ ጥቅም የሚቆም አዴፓን መጠበቅ ይከብዳል። ህገ መንግስትና ቤታዊ ዲሞክራሲን እየተጠቀመ የኢህአዴግ መንግስት ቀጥሏል። አሁንም እነዚህ ሁለት ፒላሮች ህገ መንግስቱና ርዕዮተ ዓለሙ አሁንም የኢህአዴግ ዶክመንቶች ናቸው። አማራውን እንዳለፉት አመታት ሁሉ በመንግስት ጠላትነት ፈርጆ ጥቃቱ ስለሚቀጥል የአማራው ትግል መቀጠሉ ሳይታለም የተፈታ ነው። ስለዚህ በድሬዳዋ ያለው፣ በሐረር ያለው፣ በአዲስ አበባ ያለው የዜግነት መርትን ማጣት ብቻ ሳይሆን በራሱ በሚለው ክልሉ እንኳን የሰላምን ኑሮ መረጋጋት አልተፈቀደለትም። ስለዚህ አዴፓ የአማራውን ይሁንታና ቅቡልነት ማግኘት ከፈለገ ራሱን ለውጥ ማዘጋጀት ይኖርበታል። ምናልባትም አንዱ ለውጥ ነው ብዬ የምገምተው ራሱን ከኢሃዴግ ውስጥ አውጥቶ እና ኢሃዴግ ውስጥ ያለበትን ህገ መንግስቱና አብዮታዊ ዲሞክራሲ የተጣለበትን መጠምጠም አስወግዶ ምናልባት ከአማራ ጋር ከቆመ አንድ ኃይል ሆኖ የአማራው አጋሽ ኃይል ሆኖ ከሌሎች እንደ ባዕድን ካሉ እንደ አብን ካሉ ድርጅቶች ጋር አማራውን የሚያገለግልበት ሁኔታ ሊፈጠር ይችላል። ከዚህ ውጪ ግን አሁን የተደረገው ሹመት በፍጹም አማራውን ያገለግል የሚል ይመስላል።
አመሰግናለሁ። በጣም ጥሩ። ስለወደፊቱም በዚህ ሌላ አጋጣሚ እንወያይበት ይሆናል። ከዚህ ከግድያው ጋር ተያያዥነት ያለው የትልቅ ለውጥ ተካሂዷል በአደል ላይ። ይሆም ድርጅቱን ለሁለት ከፍለውታል በአመራሩ። እንግዲህ ወደ ተለቀብ ለማመዋያት አስፈልገን ፓርቲውን ለብቻው አስተዳደሩን ለብቻ አድርገው ነው ያስቀመጡትና ይህ ከሌሎች ፓርቲዎች ያደጋ አካል ከሆኑ ፓርቲዎች የተለየ ለአማራው የተለየ አስተዳደር እንዲሆን አድርገውለታል። ይሄም እንግዲህ ከፋፍለውን ለመግዛትና ሌሎች ነገሮችን ተከታይ የሆኑ ነገሮች አሉ። ስለላይ ግን እንመለስበት። ይሄንን ህዝቡ እንዲያጠና ያስፈልጋል። ምን ተፈጸመ በሰሞኑ የአደግ ስብሰባ ላይ ማን ነው ይቅርታ በአደን በአዲፓ ስብሰባ ላይ ከተወሰኑት ነገሮች አሁን ትልቁ ይሄ አንድ ትልቅ ምዕራፍ ነው ለአደግ ውስጥ ላሉ ድርጅቶችም ሆነ ራሱ ለአደን ህልውና ቀጣይነትና ይሄን ስለላ ግን እንመለስበታለን። የሚያጠራጥሩ ነገሮች አሉ። የሽመቱ አሰጣጥም ሆነ ከመካከላይ ሰው ጠፍቶ ፍለጋ ወደ ዶክተር አብይ ጉያ መሄዳቸው በጣም አሳፋሪ ነው። ዋናው አደፓ ነው ብዙ ችግር ተሸካሚ ነው። በዚህ ድርጅት ላይ ኢትዮጵያ አማራው ብዙ ቅሬታዎች አሉት። በቅርቡም በዜናዎች ላይ ከባህር ዳር እንደሚሰማው ከሌላም ከክፍለ ሀገር ከወሎ ከሌላም አካባቢ በአማራው በሚኖርባቸው ቦታዎች ሁሉ የአማራውን ብሶት የገለጹ ወጣቶች በእንትም አደፓ በእውነቱ የሁሉ ችግር እንደሆነና ቁልፉ እዛ ነው ያ ይሄ ድርጅት አንለውጥ ካላመጣና ከአሽከርነት ካልወጣ ከቀድሞ ከተህነግ አሁን ደግሞ ከኦነግና ከኦፒዲዮ ከዶክተር አብይ ስር ራሱን አውጥቶ ነጻ አውጥቶ እንደ ድርጅት ካልቆመ ያማራው ሁሉና እንደተደፈረ ነው የሚኖረው ይላሉ። እስቲ ወንም ይከተሉ ጥያቄ ለሰደውት ትል ከበደ ያለ ጉዳይ ነው። ያገራችን ጉዳይ ያው በኢትዮጵያ ላለፉት 8 አመታት ሲያተራምስ የቆየው ያደግ አሁን በውስጡ በመፈረካከስ ላይ እንደሆነ ነው የሚታየው። እንደዋና መስአይነት የሚያሳየው በደቡብ ኢትዮጵያ ክፍል ያሉ ነገዶች ክልል በጅል ነው የሚለው ጥያቄ በደንብ ገፍተውበት ባለፈው አመት የቀረቡትን ጥያቄ በተለይ ስዳማ ብሔር ነገድ አንድ አመት ሁኔታና አሁን በቅርብ ውሳኔ ሰጠኝ የሚል ሞግትም አቅርቧል። የምርጫ ቦርድ ይሄን ጉዳይ ተመከተ ነው ተብሏልና ከዚህ ጋር ታይዞ በአደና ተነግም ሲነታረቁ ቆይቷል። ዶክተር አብይም ቢሆኑ በዚህ በኦነግ ወራይ ጦር ላይ ምንም አይነት እርምጃ አይወስዱም። ብዙ የኢትዮጵያ ክፍሎችን እየወረሩ ነው። ብዙ የተለያዩ ህብረተሰብ ክፍሎችን ባህላችን ተቀበሉ እያሉ እያስገደዱ ነው። በተለይ በቅርቡ አይተውት ሊሆን ይችላል አንድ የጉራጌ ህብረተሰብ የኪነት ወጣት የገዳን ህብረንትን ባህል ተረከቡ ተቀበሉ ተብለን እየተወረረ ነው ብሎ አቤት ብሎ በሚዲያ ላይ ድምጹን አሰምቷልና እነዚህ ነገሮች ሁሉ ሲታዩ የኢህአዴግ የሚባል ድርጅት እየተፈረካከሰ ነው፣ ኢትዮጵያንም ህልውና አደጋ ላይ ጥሎታል የሚል አባባል አለ። እስቲ ይሄን የሚጋሩት ከሆነ አስተያየት ቢሰጡበት። እሺ፣ አቶ ተኮላ ጥሩ ጥያቄ ነው። ይሄንን እንግዲህ የምናየው በእውነት ለመናገር ኢህአዴግ መቼ ነው እዚህ ደረጃ ላይ የደረሰው የሚለውን ስናይ ይህ ለውጥ ከመምጣቱ የአብይ ዶክተር አብይ የጀመሩት ወይም ቲም ለማ ጀመረው የተባለው በኢትዮጵያ ህዝብ ትግል ግፊት ኢህአዴግ ውስጥ ያሉ ኃይሎች ያመጡት የለውጥ ስሜት ከመድረሱ በፊት ነው ኢህአዴግ መፍረክረክ የጀመረው። ከዚህ አንጻር ስናየው ከዛክ በተለይ ከለውጡ በኋላ በምናይበት ጊዜ ኦልሬዲ የወያኔ መንግስት አዲስ አበባ ተለቀቀ በኋላ በመቀሌ ከተሙ ኑና ቅመሱኝ የሚል በመሆን በሁሉም መመዘኛዎች እውነት ለመናገር በሁሉም መመዘኛዎች ራሱን ከፌደራል መንግስቱ አስተዳደር ውጭ አድርጎ በፍርድ ቤት ራሳቸውን በፍርድ ቤት ለ27 አመት የፈጸሙትን ግፍና በደል ምክንያት አድርጎ በፍርድ ቤት እና በአቃቤ ህግ የተደረገባቸውን ክስ ሁሉ ማየት በማይችልበት ሁኔታ መቀሌ ውስጥ ወንጀለኞች የተከማቹበት ቦታ ሆኖ እየቀጠለ ነው። እንደገና ወያኔ በፌደራል መንግስት ውስጥ ያሉ የተመደቡ ሰዎችን
በማንኛውም መረጃ ራሳቸውን ቦይኮት ያደረጉ በሚመስል መልኩ ሁሉም መቀሌ የከተሙም ከፌደራል መንግስት ውስጥ ራሳቸውን ያገለሉ ነው የሚመስለው። ስለዚህ በማንኛውም እውነተኛ መረጃ ወያኔ የኢህአዴግ አካል ነው ማለት የሚከብድበት ሁኔታ ላይ ነው ያለ ነው። ከዛ በተጨማሪ ደግሞ አሁን ሁለቱ ኦሮ አማራ በሚል የሁለቱ የለውጡ አቀንቃኝ ድርጅቶች ናቸው የተባሉት የዶቹ በአዴንና ኦዴድ የሆነቹ ደግሞ አዴፓና ኦዴፓ አብረው እየሰሩ ለመሆኑ ማረጋገጫ የለም። በተለይ ደግሞ ኩያ የድርጅት አካል ሆኖ ኩያ የለውጥ አካል ሆኖ ባለበት ሁኔታ የአብይ መንግስት ሙሉ በሙሉ ፌደራል መንግስቱን ሙሉ በሙሉ በሚባል መልኩ ወሳኝ የሆኑ ቦታዎችን ለኦነግ ለኦሮሞ እና ለኦዴፓ አመራር በመስጠት አዴፓ ገለል ያለ ስለሚመስል አሁን ደግሞ ከተፈጸመው የግድያ አንጻር አዴፓና ኦዴፓም አንድ ላይ ለመሆናቸው እና አንድ ላይ ተስማምተው እየሰሩ ለሆኑ ምንም ማረጋገጫ የለም። አሁን ደግሞ አሁን አንተ በጥያቄ እንዳነሳው በደቡብ ኢትዮጵያ እውነት ለመናገር ደቡብን ካየ ነው ብዙ ብሔረሰቦች አብረው የሚኖሩበት ምናልባትም ለወደፊቷ ኢትዮጵያ እንደ ትልቅ ሞዴል ሊታይ የሚችል ክልልን ማጥፋት ተፈልጓል። ይሄንን በግልጽ የነገሩን የኦነግ ሰዎች ናቸው። እነ ሌንጮለታ በሲዳማ ብዙ ሰብስበው ምን ሲሰብኩት እንደነበረ ምናስታውሰው ነው። ከዚህም በኋላ የቄሮ መሪ ተደርጎ የሚቆጠረው ጆሃር እነዚህ ሲዳማ ውስጥ ያሉትን በማደራጀት ምን እያደረገ እንደሆነ የምናየው ነው። ልዩነቱ ይሄን ሁሉ የኦነግ ሰዎች በሚያደርጉበት ሰዓት የዶክተር አብይ ስምምነት አለ የለም የሚለው ነው። እስካሁን ድረስ በመናያቸው ኦነግ ለሚያደርገው እንቅስቃሴ ዶክተር አብይ የሰጡት ምንም አይነት ጠንካራ ምላሽ የለም። ይህም ከባንክ ዘረፋው ጀምሮ ከሚያደርጉት የተለያዩ ችግሮች አንጻር በእውነት ለመናገር ሚዛን ላይ ስናስቀምጥ ጆሃር እያደረገ ያለው ህዝብን እያስገደለ ሰዎች የእሱ ተከታይ ነን የሚሉ ሰውን ዘቅዝቀው እየገደሉ ባሉበት ሁኔታ ጆሃር ላይ የታየው መለስለስና በሌላ መንኩት በሰላማዊ መንገድ የማንነት ንብረት ሳያጠፋ እየተንቀሳቀሰ ያለው እስክንድርና የእሱም የባላደራስ ግሩፕ የሚያይበት አይን ሲታይ አብይና ኦነግ በስምምነት አይደለም የሚያደርጉት ለማለት ይከብዳል። ግን እውነት ለመናገር ይሄንን በደቡብ የሚደረገውን የኩሽ ፖለቲካ ኩሾች አንድ ላይ መቆም አለብን የሚለው በተለይም ደግሞ የደቡብ ህዝብ አብሮ ቆሞ በተለያየ መንገድ ከኦሮሞ እና ከኦነግ የሚደረገበትን ጫና በጋራ እንዳይዋጣ ለማድረግ በሚመስል መልኩ ለመከፋፈልና ያ ደግሞ የኦሮሞ የበላይነትን በዛ አካባቢ ለማስፈን ይመቸኛል በሚል መልኩ በሚመጥሩ አሁን ሲዳማዎች የሚፈጥሩት ሁኔታ በተለያዩ በጉራጌም ልትለው ትችላለህ በወላይታም የተጠየቁ የክልልነት ጥያቄዎች የዚሁ የኢህአዴግ መፈራረስ አንዱ ገጽታ ነው። በሌላ መልኩ ደግሞ ስናየው ከአንዳንድ የአዴፓ ሰዎች የብሔራዊ አብዮታዊ ዲሞክራሲ መወገድ አለበት የሚለው አሁንም የዛ መለያየት አንድ አካል ልናደርገው እንችላለን። በሌላ መልኩ ደግሞ የአማራው ያልተወከለበት እንግዲህ አማራ ትልቅ ህዝብ ነው። ከኢትዮጵያ ቶታል ህዝብ ውስጥ ለኢትዮጵያ ያደረገው አስተዋጽኦ ብቻ ሳይሆን በቁጥሩም ትልቅ የሆነን አካል ጥያቄዎቹ አልተመለሱለትም። አንዱም ጥያቄው ህገ መንግስቱን እኔ አይወክለኝም የሚል ነው። ይሄንን ደግሞ ህዝብ አስተዳደራለሁ የሚችለው የሚለው አዴፓ ይሄንን በትክክለኛው መንገድ
ይቀበለው አይቀበለው ወደፊት ምናው ቢሆንም እስካሁን ድረስ ምንም ያየነው ምልክት የለም። የኢህአዴግ አላካልም ስለሆነ ይሄንን ለማስተናገድ አይችል ይሆናል። ግን አዴፓ የኢህአዴግ አባል ሆኖ መቀጠል ካለበት የአማራውን ጥያቄና የአማራውን ስሜት የአማራውን መነሳሳት የሚያንጸባርቅ አካል መሆን ካለበት የግድ ከኢህአዴግ መለየት ይኖርበታል። ይህን ሁሉ ስናይ ሪሊ ኢህአዴግ ወያኔ አብሮ ለአገዛዝ እንዲመቸው አብሮ አምጥቶ ያስቀመጠው አካል ከመሆኑ ውጪ በምንም መንገድ አንድ የሚያደርጋቸው አካሄድ የለም። አንድ የሚያደርጋቸው አካሄድ ካለ ደግሞ ናቹራል መንገዱ መፈራረስና መለያየት ነው። መፍረስም መደምሰስም ያለበት ድርጅት ነው። ይሄንን ስንል ተወቹን ማለታችን ሳይሆን እንደ ተቋም ፈርሶ ኢትዮጵያዊነትና የዜጋ ፖለቲካ ከፍ የሚልበት አማራው ደግሞ ሁሉ ጊዜም ለዜጋ ፖለቲካና ለኢትዮጵያ አንድነት የሚሰራ ኃይል በመሆኑ ከሌሎች የብሔረተኛ እና ንገንጠል ኢትዮጵያን እና ፍርስ በኢትዮጵያ በፈራረሰች ኢትዮጵያ ላይ የኔን መሰረታለሁ ከሚሉ አካሎች ጋር ኢኩዌት እያደረጉ የኢትዮጵያን በኢትዮጵያ አካሎች ከህልውናና በትግራይና በኦሮሞ ብሔረተኞች ጫና የመጣው ያደረገውን የመደራጀት እንቅስቃሴ የኦነግና የትህነግ አይነት አድርገው ለሚያደርጉት ነጸብራቅ ወይም እይታ በጣም የተሳሳተ ነው። ይሄ ሪያሊቲው የሚያሳይ አይደለም። አማራው ሁልጊዜ ለኢትዮጵያ አንድነት የቆመ ነው እና ኢትዮጵያ ውስጥ የአንድነት ኃይሎች ይህንን ነገር ከአማራው ጋር ቆሙ እና ከተደቡ በሌሎችም አካባቢዎች ያሉ በአፋር ያሉ በሶማሌ ያሉ በጋምቤላ ያሉ በመተከል ያሉ በወለጋ በኦሮሞ ክልል ውስጥ ያሉ በትግራይም ያሉ ብዙ የአንድነት ኃይሎች እንዳሉ መጠራጠር የለብንም። ዝም ማለታቸው የነዚህን የአክራሪ ብሔረተኞችን አቋም አንጸባረቁ ማለት አይደለም፣ ግን ድምጻቸው በመጣሱ ነው። ይሄንንም ደግሞ ለዶክተር አብይ የተደረገው አቀባበል የሚያሳይ ነው። ስለዚህ ኢህአዴግ በራሱ መንገድ እየፈረሰ ነው፣ መፍረስም ያለበት ነው። ሲፈርስም ደግሞ ለኢትዮጵያ ሕዝብ ትልቅ እፎይታን የሚፈጥር ይመስለኛል። ትልቁ ነገር ማን ይተካዋል ነው። ጥሩ ድርጅቶች እና አብኔ መሰሉ እንደ መላ ኢትዮጵያ አንድነት ድርጅት የመሳሰሉ እና ሌሎቹ በተለያየ ክፍል ያሉ የፖለቲካ ድርጅቶች አሉ። እነሱ ስፔሱን ይሞላሉ ላለው ሕዝብ እንግዲህ የኢትዮጵያ ሕዝብ በኢህአዴግ ይሁንታ አይደለም አንድነቱን ጠብቆ የኖረው ፍቅሩን ጠብቆ የኖረው በፍቅርና በመተሳሰብ የተሻለ መንግስት ኢህአዴግ እንደሚተካ ምንም ጥርጥር የለም ከፈራረሱ በኋላ። ይህን ነው ማለት የምችለው። አይ በጣም ጥሩ። እንግዲህ ማጠቃለያ ማሳብ አድርገው ሊሆን ይችላል የመፍትሄ ሀሳብ መሰንዝሯል መሰኛል። መቼም አገራችን ኢትዮጵያ ከፍተኛ ቀውስ ላይ እንደምትገኝ ነው ገልጸዋል። ሁሉም የሚስማማበት ነው። ኢህአዴግ መፍረክረክ፣ የጽንፈኞች ወረራ፣ የመፈናቀልም አማራ ጠል ግድያዎች ሁሉ የኢትዮጵያን ህልውና አጣያቂ አድርጎታል። እንግዲህ ከኢህአዴግ መፍራስ ጋር ተያይዞ የሚከሰተው መዘዝ የኢትዮጵያ ህልውና ነው። ከዚህ ችግር ሊወጣ ይችላል ወይ? ከተቻለስ እንዴት ነው የሚለውን ጀምረውታል። እስቲ የመፍትሄ ሐሳቡን እንደው ጠቅለል ባለው እንደ 3 ደቂቃ እና 4 ደቂቃ ውስጥ ሰጥተውን በዙ ይታችን ቆይቻለን። በሌላ ጊዜ ደግሞ ሰፋ ባለ ጉዳይ ላይ እንመለሳለን። መስበሮች ሰው ዶክተር አረጋኝ። እሺ አቶ ተኮላ፣ መቼም የኢትዮጵያ ጉዳይ ሲታይ ብዙ አስቸጋሪ ሁኔታዎች አሉ። መፍትሄውም የዚያኑ ያህል ከባድ ያደርገዋል። ምክንያቱም ይህን ከባድ ያደረገው ደግሞ ያለፍበት የ28 ዓመት ብዙ ያመጣው ጣጣ ነው። መጀመሪያ ማየት ያለብን ኢትዮጵያ ውስጥ ያለ መሰረታዊ ለውጥ ቋሚና ዘላቂ ሰላም ልታገኝ የምችል ሀገር አይደለም። የውስጥም የውጭም ሰላም ልታገኝ የምችለው መጀመሪያ ይሄ የጎሳ ፖለቲካ፣ የቋንቋ ፖለቲካ፣ የዘር ፖለቲካ፣ የዘውግ ፖለቲካ የምንለው ከኢትዮጵያ ምድር መወገድ አለበት። ለዚህ ዋናው መሰረቱ ይሄ አይነካም ብለው ሊሰብኩን የሚፈልጉት ህገ መንግስት መቀየር አለበት እና ህገ መንግስቱ በፍጹም ካልተቀየረ ኢትዮጵያ ዘላቂ ሰላም ማግኘት አትችልም። ያ መሻሻል አለበት። ሁለተኛ የተለያዩ የዲሞክራሲና
የህግ የፍትህ መዋቅሮች በኢትዮጵያ ውስጥ መሰረታዊ ለውጥ በሚለው ውስጥ ተካተው መቋቋም አለባቸው። ይሄ እንግዲህ ከህዝብ ቆጠራው ፕሮሰስ ጀምሮ ከምርጫው ፕሮሰስ ጀምሮ ከፍርድ ቤቶችና ከፖሊስ ከሰራዊቱ የፖለቲካ ሂደት ነጻ የመሆን ፕሮሰስ ጀምሮ እነዚህ ሁሉ መስተካከል ያለባቸው ናቸው። በአጭር ጊዜ ውስጥ ግን አሁን ዶክተር አብይ ከሚያደርጉት እንቅስቃሴ አንጻር ግን መጀመሪያ መደረግ ያለበት በክልል በተለያዩ ቦታዎች የታሰሩ የአማራ ብሔራዊ ንቅናቄ በአዲስ አበባ የባላደራ ምክር ቤት እና ሌሎችም የአማራ አመራር ጀነራሎች አሁንም የታሰሩ አሉ። እነሱ መፈታት አለባቸው፣ ህዝቡን ማረጋጋት አለባቸው። በአማራው ክልል ውስጥ የሚደረጉ ማናቸውም እንቅስቃሴዎች ለአማራው መተው አለባቸው። የፌዴራል መንግስቱ እና ዶክተር አብይ ይህንን ነገር ሊያስቡበት ይገባል። አደገኛም በመሆኑ አሁንም እዛው ድረስ ባለንበት ሁኔታ አማራው በሚኖርባቸው አካባቢዎች መብቱ እየተጠበቀለትና የዜግነት የመኖር ህልውናው እንዲጠበቅለት መንግስት ሁሉንም ነገር ማድረግ ግዴታው ስለሆነ ይህንን የማድረግ ግዴታውን እንዲወጣ የግድ ይላል። ግን ለዚህ ሁሉ ከምናየው ሁኔታ አንጻር መፍትሄው ትግል ነው። በብዙ አንጻር ይሄ መታያ ደንቡ ወይም ደግሞ ህገ መንግስቱ አይነኬ ነው የሚሉን ሰዎች አሉ። በትግል የሚመጣ ነው፣ መሆንም ያለበት ነው። ምክንያቱም ኢትዮጵያ እንድትኖር ከተፈለገ የህገ መንግስት መቀየር አለበት። ይሄንን ሁሉ ለማምጣት ግን በማንኛውም ቦታ ያለው በተለይ አማራው ከፍተኛ ትግል ማድረግ አለበት እና ለዚህ መፍትሄ ለመሆን በማንኛውም ጊዜ አገባኝም ወይም በግዴለሽነት ቆመንም እናደርገው በሙሉ ከኢትዮጵያ እናፈርሳለን ከሚሉ ብሔረተኞች በላይ እየጎዳን ያለው ይሄ በግዴለሽነት የምንተወው የሀገር ሁኔታ ነው እና ማንኛውም አማራ ማንኛውም ኢትዮጵያዊ በግዴለሽነት መቆምን ትቶ ለወገኑ ለህዝቡ ለሚችለው ሁሉ በገንዘብ በእውቀት እና በተለያዩ የማቴሪያል ድጋፎች በመተባበር ይሄ ትግል ዳር እንዲደርስ ማድረግ ይገባናል እላለሁ። አመሰግናለሁ። በጣም ጥሩ። ዶክተር አረጋይ ንጋቱ የሞረሽ ወገን የአማራ ድርጅት ሊቀመንበር በዛሬው ዕለት ለሰጡን ጠቃሚ ትምህርታዊ ማብራሪያ በአድማጮቻችን እንዲሁም በራዲዮ እንደ ደጋ ቆሶ የጥላል በጥላ